ብዙ ነገሮች ላይ ሰንሴንም በራሴ ያዙረውልኛል። እንዲሁም የጠፋ ገንዘቤንም አስመልሰውልኛል እና በጣም ነው ደስ ያለኝ። ማርያም የምሬን ነው። በጣም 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 ደስ ብሎኛል። ዛሬ የገባሁት ለዚህ ብቻ ነው። በቃ የሆነ ማምለክን በቃ እኔ ይሄ ነው ማለት አልችልም እና አርሰንሴን በራሴ ያዙረውልኛል። ሌላ አዲስ ነገሩ ልንገራቸው ብዬ ነው። እስከ ዛሬ የጠፋ ብር አስመልሰውልኛል። እንግዲህ ከዚህ በላይ ልበቀን ቀና ሰው ምናልባት ውስጤ ንጹህ ስለሆነ ነው እነዚህን ሰዎች ያገኘኋቸው። ቆሻሻ እንዳላችሁት ተራ ሴት እንዳላችሁት ምቀኛ ብሆን እንደዘረጋችሁብኝና እንደወረወራችሁኝ ብሆን እኔ እነሱን አላገኛችሁም ነበረ። ግን እግዚአብሔር ይመስገን ልቤ ንጹህ ነው። ንጹህ ነገር ነው የማገኘው። ወደፊትም ተራ ነገር አያገኝኝም እና በጣም ወዳችኋለሁ። ኑሩልኝ። እናቴ ትሙት፣ ከፍ በሉልኝ። ዛሬም የማዳም ቅመም ትችላለች፣ ነገም ትችላለች። ከዚህ በፊትም ነግሬያቸዋለሁ። ብዙ ነገሮች ላይ ሰንሴንም በራሴ ያዙረውልኛል። እንዲሁም የጠፋ ገንዘቤንም አስመልሰውልኛል እና በጣም ነው ደስ ያለኝ። ማርያምን የምሬን ነው። በጣም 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 ደስ ብሎኛል። ዛሬ የገባሁት ለዚህ ብቻ ነው። በቃ የሆነ ማምለክን በቃ እኔ ይሄ ነው ማለት አልችልም እና አርሰንሴን በራሴ ያዙረውልኛል። ሌላ አዲስ ነገሩ ልንገራቸው ብዬ ነው። እስከ ዛሬ የጠፋ ብር አስመልሰውልኛል። እንግዲህ ከዚህ በላይ ልበቀን ቀና ሰው ምናልባት ውስጤ ንጹህ ስለሆነ ነው እነዚህን ሰዎች ያገኘኋቸው። ቆሻሻ እንዳላችሁት ተራ ሴት እንዳላችሁት ምቀኛ ብሆን እንደዘረጋችሁብኝና እንደወረወራችሁኝ ብሆን እኔ እነሱን አላገኛችሁም ነበረ። ግን እግዚአብሔር ይመስገን ልቤ ንጹህ ነው። ንጹህ ነገር ነው የማገኘው። ወደፊትም ተራ ነገር አያገኝኝም እና በጣም ወዳችኋለሁ። ኑሩልኝ። እናቴ ትሙት፣ ከፍ በሉልኝ። ዛሬም የማዳም ቅመም ትችላለች፣ ነገም ትችላለች። ከዚህ በፊትም ነግሬያቸዋለሁ። ብዙ ነገሮች ላይ ሰንሴንም በራሴ ያዙረውልኛል። በቃ ስላንቺ በደንብ ብዙ ነገር ነው የሰማሁት እዚህ ሶሻል ሚዲያ ላይ ማለት ነው። እዚህ ቲክቶክ ላይ ያበሰው ያልተረገጠ የለም፣ ያልተንቋሸሸ የለም። በሴትነቱ፣ በስራው፣ በአቋሙ፣ በቅርጹ፣ ባለው ነገር ሰው ይጎሏል ብሎ ባሰበው ነገር ሁሉ ይረገጥ ነበረ። ሰው ሁሉ ይጎሏል ብለው እነሱ ደካማ ጎኑ ነው ብለው ባሰቡት ነገር ሁሉ ሰውን ይናገራሉ። ግን እነሱ ደካማ ጎን ነው ብለው ያሰቡት ቦታ ሲነኩሽ ከዛ ከፍ እያለ ነው የሚሄደው ያ ሰው። ይሄንን አያውቁም። ለእነሱ ደካማ ጎን የሆነው ለዛ ለግለሰቡ ደግሞ ከፍ የሚልበት ይሆናል። ገባሽ? ስለዚህ አንዳንዴ እንጎዳለን ብለው የሚነኩሽ ሰዎች ከፍታሽን እያወጁልሽ ነው። አባሽ አንቺን ይጥልሻል ብለው ያሰቡትን ቦታሽን የሚነኩሽን ቦታ ግን ለአንቺ ከፍታ እየሰጡሽ ነው፣ ሞገስ እየሰጡሽ ነው። አባሽ ስለዚህ በዚህ በጣም ነው በቃ ዛሬ በእናትሽ እንማትን የናንቺ ትንሽ ያልኩባችሁ ምክንያት ደግሞ የደበረኝ ምክንያት ትንሽ እንኳን ማኩረፍ አልቻልኩም። ትንሽ እንኳን ማልቀስ አልቻልኩም። ምክንያቱም ለእነሱስ አጀንዳ እና አለቀሰች እንዳይሉ ራሴን ማስቀመጥ አልቻልኩም። ሞከርኩ ግን ላለቅስ አልቻልኩም። እንዴት ሰው በዚህ ልክ ለሰው ያስባል? የምሬ ነው። በቃ በጣም ልከፋላችሁ ሞክሬያለሁ። ዝም ብላችሁ ግን አልችልም መከፋት አልችልም። አላውቅም፣ መሸነፍ አልችልም። እኔ ራሴ እኮ በቃ ተሸነፊ፣ በቃ ተይው፣ ሁሉንም ነገር ተይው ብዬ እል ነበር። ትላለች አንዲቱ። ያልኩባችሁ ምክንያት ደግሞ የደበረኝ ምክንያት ትንሽ እንኳን ማኩረፍ አልቻልኩም። ትንሽ እንኳን ማልቀስ አልቻልኩም።